هلو ايفريون، እንኳን ወደ ፊውቸር አካዳሚ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት 12ኛ ክፍል የሂስትሪ ትምህርት ነው እና በአሁኑ ቪዲዮ የኦሮሞ ሞናርኪያል ስቴትን እናያለን። just begin before that don't forget subscribe like ማድረግ እንዳይረሳ። just begin ኦሮሞ ሞናርኪያል ስቴት ስናይ before this state النزي أورومو مونارخي على state مي بالوت كمان مسرات هاتشو where emerged in Gibir region كمان مسرات هاتشو بفيت ميج أورومو كلان occupied the region بأسرار ستينيو سينجاري أورومو ميج أورومو مي بالنا بري تقوت أترو أنا these people were governed by Gada system أنا እነዚህ በገዳ ሲስተም ነበር ግራጁዋሊ ሚጫ ኦሮሞ እና ሚጫ ኦሮሞ ሃድ ሌፍት ዜር አድሚኒስትሬሽን ሲስተም ፎሎድ ሞናርኪካል ሲስተም እና ይሄን ገዳ አስተዳደራቸውን ተተው ወደ ሞናርኪካል ሲስተም ተተለውጡ ቢኮዝ ኦፍ ዘ ፎሎዊንግ ፋክተር እና ምክንያቱም በሚከተሉ ፋክተር ናቸው። የመጀመሪያው ፋክተር ምንድነው? ግሬት ኮንታክት ነበራቸው ኦሮሞ ኦሞቲክ ስቴት ከሚባሉት ወላይታ ከፋ የመሳሰሉት ስቴት ላይ። ሌላ ዘ ኤክስፓንሽን ኦፍ ኦሮሞ አፌክትድ ገዳ ሲስተም እና የኦሮሞ መስፋፋት የገዳ ሲስተምን አፌክት አድርጎታል። ፍሪኩዌንት ዋር ተደጋጋሚ የሆነ ጦርነት ጊቭ ራይዝ ዘ ፓወርፉል ኢንዲቪጁዋል እና አባዱላዎችን በየግል በተደጋገመ ጦርነት እነሱ ሞር ፓወርፉሉ ነው ከገዳ ሲስተም ወደ ሞቲ ወይም ኪንግ ወደሚባለው ሲስተም እንዲቀየር አልኳቸዋል። እና ሎንግ ዲስታንስ ትሬድም እንደ ተጨማሪ ፋክተር ነው። ኢንትሮዳክሽን ኦፍ ኢስላም ኢን ዜር ሪጅን እና እነዚህ አምስቱ ፋክተሮች ገዳ ሲስተም እንዲመሰረት ያደረጉ ናቸው። ከገዳ ወደ ሞናርኪያል ስቴት እንዲለወጥ ያደረጉ ምክንያቶች ናቸው። ከዛ ዘኔም ኦፍ እና በዚህ አብዛኛውን በጊቤ ሪጅን ነው የተመሰረቱት። እነ ሊሙ ኢናሪያ፣ ጂማ፣ ጌራ፣ ጎማ ነበሩ አመንግዘስ ስቴት። ከነዚህም ስቴቶች ሞር ፓወርፉል የነበረችው ማናት? ሊሙ ኢናሪያ ነበረች በአባባየቡ ኢብሳ እና ዘ ኤርሊስቷም እና የመጀመሪያዊቷም እሷ ናት ማለት ነው። ከዛ ቀጣይ ወደ እዚ ኦሮሞ ሞናርኪ ያሉ ነው ወደ ለቀምትና ለቃቀለ ማለትም እነዚህ ወደ ወለጋ ሪጅን አካባቢ የተመሰረቱ ናቸው። ለቃ ነቀምትን ስናይ በባካሬ ጎዳና የተመሰረተ ነው። ከዛ ኢት ፓወርፉል ዱሪንግ ዘ ሬን ኦፍ ሞሮዳ እና በሞሮዳ ጊዜ ፓወርፉል ነበረች እና በሱም ልጅ ሰን ኩምሳ ማለትም በኩምሳ ሞሮዳ ጊዜም ከፍተኛ ፓወር ነበራት። ኢት ዋዝ እሷ ምን ትባል ነበረ? እሷ ሰሚት ያደረገችው ፒስፉሊ በሚኒሊክ መስፋፋ ጊዜ በፒስፉል በሰላም ነው እጅ የሰጠችው ማለት ነው። ለቃ ቀለም ስናይ የተመሰረተችው በቱሉ ነው እና ሴት ቢካም ፓወርፉል ዱሪንግ በጆቴ ቱሉ እና በጆቴ ቱሉ ጊዜ ደግሞ ሞር ፓወርፉል ነበረች። ዘሜን ሶርስ ኦፍ is wealth and powerful crossfront gold trade እና ሜን ሶርሷ የሷ ጎልድ ነበረ። የጎልድን ትሬድ ተታካሄድ ነበር። ወርቅ በጣም ይገበያዩ ነበረ ማለት ነው። and the trade among other muslim ሱልጣንቱም ሸክ ደምጋ ይህንን ጎልድ ትሻሻጥ ነበር። ቀጣይ ወደ ሀረር ሲቲ ስንገባ the city of ሀረር የምትባለው ከተማ ሴንተር ኦፍ ሱልጣኔት አዳል እንደ ሴንተር ሆና ታገለግል ነበረ። ኢሚር ኑር ሙጃሂድ ጊዜ ሚዲስ ሰክሰሰር ኦፍ የሀመር ግራኝ ወዲያው ነው የተተካ መሪ ነው። ቢውልት ሀረር ወል ሀረር ግብን የገነባው እሱ ነው። ፕሮጀክት ከኦሮሞ ኤክስፓንሽን እሷን ለመጠበቅ በ16ኛው ሴንቸሪ በት ዘ ሱልጣኔት ኦፍ አዳል ፎርስድ ቱ ሺ ዘ ሴንተር ኦፍ ሀረር ቱ አውሳ እና ግን ይቺ ሀረር እንደዛም ቢሆንም ወደ ሱልጣኔቶ ከሀረር ወደ ሱልጣኔቶ አውሳ ሽፍት አድርጋለች በ1557 ዲቱ በኦሮሞ መስፋፋት ምክንያት ልቀየር ትችላለች ማለት ነው። ከዛ
አፍተር ከ1557 ዘ ሐረር ፒፕል ሴት አፕ ዜር ኦን ሱልጣኔት ኤንድ ፔር ዜር አኑዋል ተርቢቶር አዳል ኢማም ኦፍ አውሳ አንቲል እስከ 1647 እና ከ1555 በኋላ ሐረር ፒፕሎች ሱልጣኔት እስከ አንቲል እስከ 1647 ድረስ ለኢማም ኦፍ አውሳ ግብር ይገብሩ ነበር። ከዛ ኢሚር አሊ ኢብን ዳውድ ከመጣ በኋላ ሂ ዋዝ ዘ ዋን ሐረር ኢምሬት እና አንድ የሚባለው ሐረር ኢምሬት ነው። ከዛ ሂ ዲክሌርድ ኢንዲፐንደንት ኦፍ ሐረር ኤንድ ስቶፕ ዘ አኑዋል ተርቢቶር ቱ ኢማም አውሳ። ለኢማም አውሳ የሚከፈለውን ግብር ያስቀረው እሱ ነው እና ሐረር ነጻና ብሎ ያወጀችው እሱ ነው። ሂ ኢስታብሊሽ ኢዝ ዳይነስቲ ወዝ ሩልድ እስከ 19ኛው ሴንቸሪ የቆየ ራሱ ዳይነስቲ አቋቁሞ ነበረ። ዘ ሐረር ሲቲ ቢካም ሴንተር ኦፍ ሪሊጂየስ ኤንድ ትሬድ እና ሐረር ሲቲ የሃይማኖትና የትሬድ ሴንተር ሆና ታገለግል ነበረ። ዘ ኢኮኖሚክ አክቲቪቲ ኦፍ ሐረርን ስናይ ኤክስፖርትድ አይተም ሐረር ዌር እና ሐረር ኤክስፖርት ታደርግ ነበር እነ ኮፊ፣ ቡና፣ ጫቶችን፣ ፍራፍሬ፣ ቬጅቴብሎችን፣ ዳይስ፣ የኦስትሪሽ ዘር ማለትም የሰጉን ላባም ወደ ውጭ ትልክ ነበረ ማለት ነው። እና ወደ ውስጥ ምናስ ዘ ኢምፖርት አይተም ዌር ግላስ እንደ ብርጭቆ፣ መስተዋት፣ ክሎዝ ልብሶች እና ሌላ ቅንጡ እቃዎችን ታስገባ ነበር። ዘ ሲቲ ዴቨሎፕድ ኢት ኦከረሲ በ17ኛው ሴንቸሪ ከ17ኛው ሴንቸሪ ቀደም ብሎ የራሷን መገበያ ገንዘብ ዴቨሎፕ አድርጋ ነበር። ትሬድ ሪሊሽ ቢትዊን ፒፕል ኦፍ ሐረር ኢን ናይበርን ኦሮሞ ፒፕል እና በጎረቤት ኦሮሞ ፒፕሎች እና በሐረሮች ግብይት ነበረ ማለት ነው። ዘምሬት ኦፍ ሐረር ሜንቴን ኢኮኖሚክ ታይንስ ዊዝ የመን ኤንድ አረቢያን ፔንሱላርስ ሩም ዘይላ ኤንድ በርበራ ፖርት እና የሐረር ኢምሬት ሜንቴን እንዲያደርግ ነበር። ኢኮኖሚ ግንኙነቶች ነበሩት ከየመን አረቢያ ፔንሱላሮች ጋር በዘይላ እና በበርበራ ወደቦች አማካኝነት። ሳም ኦፍ ፎሪነር ሁ ሃድ ሊቭድ ኢን ሐረር ሲቲ ዌር አረብ፣ ፐርሺያን፣ ተርክ፣ አርመኒያን እና ግሪኮች በ ሐረር ይኖሩ ነበረ። በት ዘ ኤምሬት ዲድ ኖት ዳይሬክትሪ ግን ኤምሬቱ ዳይሬክት የሆነ ቀጥታ ሪሌሽን ከኤሮፓያኖች ጋር የለም ነበር። በ1855 ሐረሮች ብሪቲሽ ትራቨል አንድ ከብሪቴን የመጣ ተጓዥ ሰር ሪቻርድ በርተን ዌር ኤብል ስቴት ተንደይ ብሪንግ ስትሮንግ ኢምፓክት ኤምሬት ፊውቸር እና 10 ቀን ቆይቶ በኢምሬት ኦፍ ሐረር ላይ ጠንከር ያለ ተጽዕኖ አድርጎ መሄድ ችሏል። በርተን ቪዚት ብሮት ኢጅፕቲያን ሁ ዌር ሌድ ባይ ሙሐመድ ራፍ ባሻ ኦኩፓይድ ሐረር 14 ይርስ እና በሙሐመድ ራፍ ባሻ በኢጅፕቲያን በሙሐመድ ራፍ ባሻ እየተመሩ በተቆጣጠሩበት ጊዜ ነበር ለ10 ዓመት እሱ የጎበኘው። አፍተር ኢቫኩዌሽን ኦፍ ኢጅፕት ከለቀቁ በኋላ ከሐረር ሚኒሊክ ዲፊድ ዘ ፎርስ ኦፍ ላስት ኢሚር ኦፍ ሐረር ኢሚር አብዱላሂ ዘ ባትል ኦፍ ጨለንቁ እና እዚህ ጋር ግር እንዳይላችሁ ኢጅፕቲያ ሐረርን ተቆጣጥሯት ነበር በዮሐንስ ዘመን ጊዜ እና በዛ ሰዓት ለ10 ዓመት ይዟት ነበር፣ ሐረርን ገዝቷት ነበር። ከዛ እነሱ ለቀው ሄዱ። ሚኒሊክ ፎርስ ደግሞ ከዮሐንስ በኋላ የመጣው ሚኒሊክ ፎርስ እንትል ኢንኮርፖሬት ነበር ኢትዮጵያን ለመመስረት። በዛን ሰዓት እነሱን ባትል ኦፍ ጨለንቆ ላይ ዲፊት አድርጎ ወደ ኢትዮጵያ ግዛት አካሏቸዋል ማለት ነው። ዘ ሸክደም ኦፍ ሙስሊም ሱልጣኔት ስቴትን ስንቀጥል ሸክደም ሙስሊም ሱልጣኔት የምንላቸው እነ አቆልዲን፣ ቤኒሻንጉልን፣ ኮሞሻ፣ አሶሳን ነው። አሶሳ ወይም ሌላ ስሙ አቆልዲ ነው። ዘ ሜን ፋክተር ፎር ዘ ኢመርጀንስ ኦፍ ዘ ስቴት እነዚህ ስቴት ለመመስረት ዌር ኢንፍሉዌንስ ኢስላም ኢን ቦርደር ትሬድ እና ኢስላምና ቦርደር ትሬድ ኢንፍሉዌንስ ያደረጉ ነበረ። በዛ ሰዓት የነበረ ጎልድ በጣም ሪች የነበረ ቦታ ነው እና በዚህ ምክንያት ይሄ ሪጅን እነዚህ ሙስሊም ሸክደ የሚባሉት ለመመስረት ረድቷቸዋል ማለት ነው። ዘ ሪጅን ዌር ሪች ኢን ጎልድ ኤንድ አዘር ሶርስ ኦፍ
and it attracts Sudanese and Egyptian na rich bemunacho begold Sudan na Egyptian yisebu neber finally were incorporated minilik ba 1880 ba 1890 ochu zim be minilik incorporate honu malatro this kingdom was ahun wede shwa kingdom nihirallen shwa sinay shwa yetemeseretaw ba 1695 በነጋሲ ክርስቶስ በሚባል ሰው ነው እና በሱ ጊዜ ሲተመሰረት መንዝ እንደ ኮር ኤሪያ ወይም ደ ሴንተር ሆና ታገለግል ነበር ዱሪንግ ዘ ሚድል ኢስት ዘ 18th century በመካከለኛው 18ኛው ሴንቸሪ ዜን ሺ ወዝ ሩልድ ኬዝ ባይ ተርቢት ኦፍ ኮንደር እዚህ ጋር ምን አለ እንደምናየው it became independent from gondarian rule ila na be zamana masafent gize eswa independent neber gondarian rule mulu hager betamasebe gize beswa gin independent una autonomous raswanim tegeza neber the shuan reached is high during the king sahale selasi he was first shuan ruler ንጉስ adopt ያደረገን ይሄ ማለት መርዳዝማችና አቤቱ የሚባል a former የሽዋ rule መጠሪያን አድሮፕ አርጎ የራሱን ንጉስ የሚለውን አድፕት አርጎ የመራ ሰው ነው ዘ ኢኮኖሚ አክቲቪቲ ኦፍ ሹዋን ኪንግደም ዌር አግሪካልቸር ኤንድ ትሬድ ግብርናም ቢሆን እንትሏ ኢኮኖሚክ አክቲቪቲዋ ነገር ግን ትሬድ ሰፕሊመንታሪም ነበር ሳም ኦፍ ዘ ኤክስፖርትድ አይተምስ ኤክስፖርት አረግ ነበር ዝሆን ጥርስ ወርቅ ቡና እና ባሪያዎች ኪቪት ካትም ተታረግ ነበር ጥርኝ የምትባለው ሽቶ ለመስራት የምታገለግለው እንስሳ ማለት ነው ዘ ኢምፖርትድ አይተም ሹዋን ኪንግደም ዌር ፋየር አርም ኤንድ አዘር ጉድስ እና ኢምፖርት የምታደርገው አይተም እነ ፋየር አርም እና ጦር መሳሪያና ሌላ ሸቀጦች ዱሪንግ ኪንግ ሳህለ ስላሴ ማኒ ኢሮፒያን ስፔሻሊ ብሪቲሽ ኤንድ ፍሬንች ፐርሰናል ቪዚት ኪንግ ሹዋ እና ብሪቲሽ እና ፈረንሶች ፐርሰናሊ ሰው የላኩ ይጎበኙት ነበር ሹዋን ኪንግ ሳህለ ስላሴ ዌር ዳይድ ኤንድ ሰክሰድ ባይ ኃይለ መለኮት እና ሳህለ ስላሴ ዲድ ከሞተ በኋላ በማን ሰክሰስ ተደረገ በኃይለ መለኮት ተተካ ማለት ነው during this period bazi gize za sorry bazi gize king sahale selasi lik simot hayle malakut tataka hayle malakut sitaka existential autonomous ended na besu sanu shwan autonomous su ka 1848 ska 1855 geza ba 1855 shwan autonomous asdefer weim አጣች ራስ ገዝነቷን ቢኮስ ምክንያቱም ቴዎድሮስ ወደ ሹዋ መጣ ደባትሮፍ በረከት ላይ አሽነፋቸው ከዛ ሚኒሊክን የኃይለ መለኮት ሞተ ሚኒሊክ ደግሞ የኃይለ መለኮትን ልጅ ቴዎድሮስ ካፕቸር ያዘውና ወደ መቅደላ ወስሮ ለ10 አመታት አሰረው ትሬድ ኢን ትሬድ ሩቶችን ስናይ ምንድነው ይሄ ሎንግ ዲስታንስ ትሬድ ይባል ነበር በኢትዮጵያ የነበረ ንግድ የሲራራ ንግድ የሚባለው ነው በ19ኛው ሴንቸሪ different people and state of the ethiopia region were interconnected by chain of trade route እና የተለያዩ ህዝቦችና ቦታዎች በትሬድ ተገናኝተው ነበር ይላል they were two main trade routes እና ሁለት main የሚባሉ trade routes ነበሩ that pass route different market center እና በተለያዩ market center የሚያልፉ የተለያዩ ገበያዎች ነበሩ the starting point was line የሁለቱ መነሻ ግን western region ወይም south western ካፋ ቦንጋ ገበያ ላይ ነበር ማለት ነው one of trade routes began from bonga kabonga yinessal kafa kaza wede northward na wede northward dim hedew nawad bezim bonga kafa market alle jiren jima market alle seka limu inaria market allew maletno kazam yiqattelna wede asendabu ሆሮ ጉርዱ ወለጋ የሚባል ቦታ ሄዳል ከዛ ባሶ ጎጃም ላይ ያርፋል ደሪታ ጎንደር ላይ ብሎ ጎንደር ኢን ጎንደር ዘ ፎርመር ፕሮቪንስ እና ጎንደርም ሌላ ገበያ ይፈጥራል እዛ የተፈጠረው ገበያ ላይ
from the city of Gondar إلى الزيغا the city of Gondar it branches into two لهولت كفالة western direction ودما تم هيدال غالابات إن ليلين يودمو بعد وارجو دمس وهدان. The first decade مجمري أو أمت بأسرات أنا يوسين شر trade route was important from commercial activity إن بتأمت أكامينا بر لنقدي هي كباب. The second trade route lines started from كاسكا إن أسندا زيجان داينو ك جيران جيما إنسال جمالة جيران إلال ساكا كذا لمو إناريا غيارغنا ودا سودو إغانت ألال مالتنو سودو كذا ودا روغل أرويوان با شوالا يهدال مالتنو كذا حرر سيدرس يهنيا خلطان يو تريد روت حرر لاي بخلط إغانت ألال ماننا ما انتبلو بربرانا زيلا خلو لخلط إغانت ألال زي مين سورسوف مين سورسو ميبالو زي تريد روت مين سورس ميبالو ياتاك علي كا ساوز ويستان قدم دا كا كافا بونغانا برا كوفي ايفري جولد سليفنا يه انيمال اسكينوچن ودا وجد لاكال مسكوچ مالو هي زباد ميبالو اند بينتفول بنا هي بلنتفول ايتا ترفرف نبر دورينج ذيس بيريد ماركت سنتر سيرفا سيلينج سليف عبد الراسل جندبرت باسو ان يجوبي انا بزي اكبابي سليف يشط نبر انا عبد الراسل جندبرت باسو يجوبي اند ماركت سنتر ونو ل باريا مشجع غلغل سام اوف امبورت ان مايرر كورويس شال كوتان كلاس ك تتم يسرى لبس غلاسوچن يازا نبر The major medium exchange during this major medium exchange mi balo amolina saltabar magabaya genzeb neber iron bar malle yeberqorotraj beads allu cotton clothes all abujedi na demo maria teresa metto nebere barter system cemru bentel magabayet maletno እቃም በቃ መለወጥ ባርተርን ጨምሮ ነበር ከዛ መርቻንቶችን ስናይ በዚህ ሰዓት ብዙ አይነት መርቻንቶች ነበሩ ነጋዴዎች ነበሩ አፍቃላ ሙስሊም ኦሮሞ መርቻንት ሳውዝ ዌስተርን ሪጅን ናፍቃላ የሚባሉ ወደ ሰሜን ደቡብ ምዕራብ አካባቢ ጀበርቲ ዘስ መርቻንት አክቲቭ ሙስሊም መርቻንት በኖርዘርን ፓርት ኦፍ ኢትዮጵያ ነበሩ ጃላባ ምንላቸው ደግሞ ሱዳኒስ መርቻንት ናቸው በ ሰሜናዊ አቅጣጫና በሰሜን ምስራቅ አካባቢ ምዕራብ አካባቢ ያሉት አርጎባ መርቻንት ምንላቸው ደግሞ በሽዋ እነዚህ አክቲቭ ኢንትሬድ ቢቱን ሐረርን ኖርዘርን ሶማሊያ በሰሜናዊ ሶማሊያና በሐረር አክቲቭ ነበሩ ሳፋሪ ምንላቸው ደግሞ ፎሪን መርቻንት በኢትዮ ኬንያና ኢትዮ ሶማሊያ ቦርደር አካባቢ እና ካራቫን የሚባሉ መርቻንቶች ነበሩ ምንድነው እነዚህ ካራቫን የሚባሉት መርቻንት organized during long distance by long distance trade and yetesabasebu neberu the member organized merchant elected one merchant and the mari huno and the leader imesertu neber the head of merchant called negadras na enezi imimaraw negadras ibalal simu ye negadrasu responsibilities na sitting dispute among merchant na tabkalle yastarqal groupun yanqasaqasal na በተጨማሪ ደግሞ ፊክሲንግ ዴት ቀን መርጦ የሚገናኙበትን የሚነሱበትን ሰዓትና ቀን ይመርጣል እና ማረፊያም የሚመርጠው ቹዝ ካምፕ ኦፍ አረስት ለማረፊያም የሚመርጥ እሱ ነው